በመሰረቱ ምክንያት በቁንጅናዋ በማህበራዊ ሚዲያ ላይ መነጋገሪያ ሆናለች። ፎቶውንም የተነሳችበት አጋጣሚ የ82ኛ የፈረስ ጉግስ በዓል እያከበሩ ባሉበት ከቻግኒ የመጡ የባህል ተወዛዋዦች መሀል አድማቂ በነበረችበት ወቅትና አጋጣሚው ስትናገር ፎቶውን ያነሳኝ ከሶስት ጓደኞች የኮትቶ ብቻዬን ዙም አድርጎ እንዳነሳኝ ነው። እናም የሚገርም ፎቶ ነበር ያነሳኝ። ካሜራማኑን በዚህ አጋጣሚ ላመሰግነው ፈልጋለሁ እና በዛ ሁኔታ ነው ፎቶን የተነሳሁት ብላለች። ፎቶ በሶሻል ሚዲያ ላይ ተወዳጅ ሆኖ ሲዘዋወር የማታውቅ ስትሆን የሰማችበትም አጋጣሚ ስትናገር እንደ አጋጣሚ ፌስቡክ ወንድሜ ነበር የገባው እና ኤፍቢ በጣም ማነጋገሪያ ሆነሻል ሲለኝ ስገባ በጣም ብዙ አየሁ እና እጅግ በጣም ነበር ደስ ያለኝ። በባህል ልብስ በአገው መገለጫ ማንነቴን ገልጬ እንደዛ አምሮብኝ ራሴን ስላየሁ እጅግ በጣም ደስ ብሎኛል። የኢትዮጵያን ሕዝብ በዚህ አጋጣሚ በጣም አመሰግናለሁ ብላለች። ቅድስት ብርሃኑ የዩኒቨርሲቲ ተማሪ ስትሆን ትምህርት አካባቢ ላይም የተፈጠረውን ክስተት ስትናገር በጣም ብዙ ሰው ይደውልልኛል፣ አድናቆቱንም ይገልጽልኛል፣ ከዚህ በተሻለ ነገር ከኔ እንደሚጠብቅ ይነግሩኛል፣ በዚሁ የሀገር ልብሴን የሀገር ባህሌ እንዳስተዋውቅም ይነግሩኛል፣ ይመክሩኛል ብላለች። የለበሰችውም ልብስም ለ82ኛ ጊዜ የሚከበረውን የአገው ባህል ምክንያት በማድረግ በደማቁ በዩኔስኮ እንዲመዘገብ ስለተባለ በደማቅ መልኩ ለማክበር አስባና ተዘጋጅታበት በዓሉ ለማድረግና ባህሏን ትልቅ ደረጃ ለማድረስ በማሰብ መሆኑን ገልጻለች። ቅድስት የዛው አካባቢ ልጅ ስትሆን ቆንጆ እንደሆነችም በምታቅም ይህን ያህል ተጋኖ ደርሶኛ ያቅም ብላለች። ልብሱም ሻሹም ጭምር የበለጠ እንድትታይ እንዳደረጋትም ተናግራለች። ስለ ስታይሏም ስትናገር ዘመናዊም ነኝ ባህላዊም ነኝ ብላለች። ሁለቱንም ስታይሎች እንደምትከተል የገለጸች ስትሆን እኔ ከአዊ ዘንድ ካሉት ልጆች የተሻልኩ ወይም የተለየ ሁኜ ሳይሆን በዛ ፕሮግራም ላይ የታደሙት እንደኔ ለብሶ ስላልመጡ እንጂ ጅባራ በጣም ከኔ የተሻሉና ውብ የሆኑ ልጆች የሚገኙባት አገር ናት ብላለች። ሶስት ወንድሞችና አንድ ከእሷ ጠየም ያለች እሷን የምትመስል እህት ያላት ሲሆን በትምህርቴ ሞካሪ ነኝም ብላለች። እውቅናውን በጣም ጥሩ ነገር ይዞላት እንደሚመጣ ተስፋ ያደረገች ሲሆን ከብዙ ሚዲያዎች ጋርም እንዳስተዋወቃትና ኢንተርቪውም እንዳደረገች ገልጻለች። ከዚህ በኋላም በፊልም ይሁን በሙዚቃ የተለያዩ ነገሮች የመሳተፍ ህልም ያላት ሲሆን ቁመቷ 1.65 ሜትር እና የ52 ኪሎ ክብደትም ባለቤት ነች። እንዲህ ቆንጆ መባሏ ገረማት ሲሆን ብዙ ሰው ፎቶ አንስቶኛል፣ ግን ደግሞ በዚህ መልኩ ይሆናል ብዬ አልጠበኩም እና ብዙ ቲክቶክ እና መሰል ሶሻል ሚዲያዎች ላይ በጣም እየሳኩ ነበር፣ ደስ ይላል ብላለች። ከአሁን በኋላም በባህል ልብስ ደምቄ ብቻም ሳይሆን የሀገሬን የምግብ አሰራር ስርዓት የምግባችንን አይነት የተለያየ መልኩ አድርጌ በብዙ መልኩ አቅርባለሁ ብዬ አምናለሁ። ከዚህ በተረፈ ለአድናቂዎቼም በሙሉ እጅግ በጣም አመሰግናለሁ። የምወደውን የጥላሁን ገሰሰን ሀብቴ ሞልቶ ተርፎ የሚለውን አማራ ትጥቅ ፈታ ማለት መንግስትም ይወቀው ህዝብም ይስማው። አማራ ትጥቁን ፈታ ማለት አብሮ የሱሪውን ቀበቶ አብሮ ፈቶ ያስረክብ ከጠመንጃው ጋር 44 ነጥብ። ምክንያቱም ተከታዩ ተደፋሪ ወንዱ ነው። ሌላው ሎጂስቲክ ሰምተናል። እኛ እንደ መንግስት ሚዲያዎች አድሏ ይዘን አይደለም። መንግስት ትክክል የሰራውንም ትክክል ነው ስተት ያደረሰውንም በዚህ ባጫፋሪዎቹ ሆዮ ያው ሆዬ ሳይሆን ቆም ብሎ ራሱ ዶክተር አብይ መመልከት አለበት ምለው ነው። ሎጂስቲክስ ስንመለከት ሰንጋ እየታረደለት መከላከያ እየተቀለበ እየሸሸ ሲመጣ ፋኖ ኮሾሮ ነው የሚባለው በማ በአካባቢው ህዝብ አልባሳት ከተለያዩ አውሮፓ ከአሜሪካ በኮንቴነር ገብተዋል። እንግዲህ ጦርነቱ ያለው አፋርና አማራ ክልል ነው። አማራ ክልል ከባህር ዳር፣ ጎንደር፣ ወሎ፣ ሰሜን ሸዋ በእያንዳንዷ ግንባር 12 ቀን ሙሉ ዞረን አይተናል። አንድም አልባሳት የለም። እኔ ያቺ እነኛት የተሰለፉባት ቦታ ማነች ብታስታውሰኝ፣ ክሊኒኩ ጋር ጋሸና ላይ እኔ ስመጣ አሁን ለምሳሌ ሁለት ሻንጣ ነው የሚፈቀድልኝ። እህቶቼን ቤተሰቦቼን በሉ አንድ ሻንጣ ጠቅጥቁና አምጡልኝ አልኩ። የተለያየ ህፃንም የምኑንም የምኑን ደበላልቃቸው፣ ግን እዛ ጋር ስደርስ ተሳቀቅኩ። አይተሃል? አይመጣጥም። ሲከፈት ደነገጥኩ። የት ሄዳ ሁሉ የመጣው ይሄ ጋሸና ብቻ አይደለም በእያንዳንዱ ቦታ ላይ በአጋጣሚ ጋሸና የባሰበት ስለሆነ ነው የተከፈተው። አይመጣጠንም።
በየቦታው ላይ ራቁታቸው የት ገባ? ሌላ ኢትዮጵያ ላይ ሌላ አማራ ክልል ጦርነት የሚካሄድበት ወይስ እዚሁ ነው? ይሄ ነገር እኔ ግራ አጋብቶኛል። በሌላ በኩል ስትመጣ ደግሞ መከላከያ ምንነቱን ነው የምናገረው። ደሞዝ አለው። ይሄ የሚሞቱት አሁን ለምሳሌ ያህል ባህር ዳር ላይ የፋኖ ሞላ ደስዬ ቤት ሄደናል። ባለቤቱን አግኝተናል። ሞላ ደስዬ መምህር ነው። ጥሩ ደሞዝ ያለው ራሱን ችሎ የሚኖር ነው። በሀገር ፍቅር ስሜት በወገን ፍቅር ተነስቶ ዘምቶ የተሰዋ ነው። ባለቤቱ ጆር ብሎ ያየኝ ሰው የለም እኔ ያለችን በቃ። ታዲያ ለማን ነው እርዳታው? እውነቱን ነው። ማንም አውልቱን እንኳን የክብር እንኳን ስነ ስርዓት አልተካሄደለትም። ሰምታችኋል። ይህን እንግዲህ አንዳንዱን የምናልፈው ዜናው በትክክል ሰርታችሁ ስለምትለቁት ነው። ህዝቡ ያንን ዜና ይከታተል። ይሄ አይናችን ያየው ጆሮአችን የሰማው ምን እየተደረገ ነው? በተረኝነት ከእንግዲህ ወዲያ መንግስት አስቦት ከሆነ እርሙን ያውጣል። አማራ እጅ አይሰጥም ከእንግዲህ ወዲያ። እውነቴን ነው። አገር እንገነባለን። ኢትዮጵያን በእኩልነት የህግ የበላይነት አስከብረን በእኩልነት እንመራለን ካልሆነ በስተቀር የተረኝነት አባዜ ከእንግዲህ ወዲያ ቢረሱት መልካም ነው ላለው ዶክተር አብይ አህመድ እንሆን አይደለም። አይቻለሁ ባይ ያሳየው በጣም ደብረ ብርሃን ላይ መሳሪያ ፍቱ የምትሉን እጃችሁን ቆርጣለን አይደለም ያለው ይፋኑ አዛሽ ምን ማለት ነው? በየቦታው ስለምን ይወርዳል? እንደዛ አይሰራም። ምን ሆነው አራቱ ክልል ስል ይቅርታ፣ ጎጃም፣ ጎንደር፣ ወሎ፣ ሰሜን ሸዋ ክፍለ ሀገሩ አራቱ ክፍለ ሀገር አንድ ወጥ የሆነ አደረጃጀት ማውጣት አለበት። አማራ ራስን ይሆናለው ማለት ከቻለ አራቱ ከአራቱም የተውጣጣ በጎበዝ አለቆች የተመረጡ በአካባቢው የአገር ሽማግሌዎች የታወቁ ሆዳሞች ያልገቡበት አይተናል። በመንግስት አበል እየተከፈላቸው በወር 70,000 ብር እየተከፈላቸው ቴሌ ከረሙ እናውቃለን። ወስላታም ፋኖ አለ። አንድ ጥይት ሳይተኩስ ከተማ ለከተማ እያውደለደለ በፌስቡክ እርዳታ እኔ ነኝ ያለቃ ምናምን እያለ የሚበላው ሁሉ ጉድ አይተናል። ይሄ ሁሉ መለየት አለበት። ስለዚህ አንድ ማዕከል